260 ዶላር ይመጣል። ይሄ ከአንድ ኮሌጅ ብቻ ያገኙት። ወደ ተለያዩ ኮሌጆች አክሴፕት መደረግ ራሱ ትልቅ ነገር በሆነበት ጊዜ እንደኔ 400,000 ዶላርን በስኮላርሺፕ ማግኘት ህልም ሊመስል ይችላል። ዛሬ በዚህ ቪዲዮ ላይ እንዴት ከ400,000 ዶላር በላይ ስኮላርሺፕን እንዳገኘው የማሳያችሁ ሲሆን፣ አዎ ሰምታችሁኛል፣ 400,000 ዶላር ነው ያልኳችሁ። ባለፈው ቪዲዮ ላይ ሪጀክሽን አፍተር ሪጀክሽን ስል ሰምታችሁ ሊሆን ይችላል። ነገር ግን በዚህ ዓመት ብዙ ነገሮችን ኢምፕሩቭ ካረኩኝ በኋላ ከተማርኩኝ በኋላ 400,000 ዶላር በላይን በስኮላርሺፕ እና በፋይናንሻል ኤድ ሴኪር ማርክ ይያል። ወረቀትና ስክሪፕቱ አዘጋጅታችሁ እየጻፋችሁ ኖት እየያዛችሁ ማዳመጥ ያለባችሁ ቪዲዮ ነው። ሰሚ ባሉ ይባላል። በዚህ ቻናል ላይ አሁን ላይ የተለያዩ የኮሌጅ ቲፖችንና እንዴት ስኮላርሺፕ ማግኘት እንደምትችሉ የሚያሳዩ ቪዲዮዎችን ፖስት እያደረኩላችሁ ነው። በዚህ ቪዲዮ መጨረሻ ላይ የሚገርም ጊቫዌ አለ። ስቴይ ቲዩንድ። የመጀመሪያ ስቴፕ የምንለው ስኮላርሺፕ በማግኘት ላይ early መጀመር ነው። So start your application early። early በጀመራችሁ ቁጥር more time ለመዘጋጀትና ፋይሎቻችሁን ለማዘጋጀት ጊዜ ይሰጣችኋል። SAT ዶሊንጎ ላንጉዌጅ ፕሮፊሸንሲዎችን ማለት ነው። ፈተናን ካሰባችሁ ቀድማችሁ ከጀመራችሁ ግን ረጅም የማጥኛ ጊዜ እንዲሁም ፈተናውን አንዴ በላይ እንድትወስዱ 2-3 ጊዜ እንድትወስዱ በቂ ጊዜ ስለሚሰጣችሁ የተሻለ የሚሆነው በጊዜ መጀመሩ ነው። የኢሴይ ራይቲንግ ስኪላችሁ ለማሻሻል ከአሁኑ ጀምራችሁ ኢሴይ እንዴት መጻፍ እንዳለባችሁ መለማመድ ከጀመራችሁ፣ ኢሴይ ምን እንደሆነ ኮሌጅ አድሚሽን ኦፊሰሮች ኢሴያችሁ ላይ መማንበብ እንደሚፈልጉ ማወቅ ከጀመራችሁ ስትጽፉት ይቀልላችኋል። ስለዚህ ፕራክቲስ ለማድረግም በጊዜ መጀመሩ አሪፍ ነው። እንዳልኳችሁ ራይቲንግ ኢዝ ስኪል ኖሌጅ አይደለም። ስለዚህ መደጋገምና መለማመድ አለባችሁ። ሞር በተለማመዳችሁት ሞር ባወቃችሁት ቁጥር የተሻለ የመጻፍ እድላችሁ ይጨምራል። ሌላኛው ደግሞ አስተማሪዎቻችሁ ሪኮመንዴሽን ኤርሊ እንድጠይቋቸው ጊዜ ይሰጣችኋል። ኤርሊ ከጠየቃችኋቸው የተሻለ ሪኮመንዴሽን ለእናንተ የመጻፍ እድላቸው እየጨመረ ይሄዳል። በአጭሩ ካስረዳችኋቸው ግና ወይም ደግሞ ከአጭሩ ከጠየቃችኋቸው ግን የሚጽፉላችሁ ኢሴይ ብዙም ጠንካራ ላይሆንላችሁ ይችላል። ከዛ በተጨማሪ ደግሞ ኮሌጅ ሲታችሁን ቢውልድ ማድረግ እንደገና ደግሞ ስለ አድሚሽን ፕሮሰሱ ምን እንደሚመስል መረዳት። እነዚህ መረጃዎች ኢንተርኔት ላይ ብሮዝ በማድረግ ታገኛችሁ ትችላላችሁ። ዩቲዩብ ቪዲዮዎችን፣ ቲክቶክ ቪዲዮዎችን ቼክ ማድረግ ትችላላችሁ። ለእንደዚህ አይነት ይህ ቪዲዮ የኔም ቻናል ሰብስክራይብ አድርጉ። እነዚህ አይነት ኢንፎርሜሽኖችን ደግሞ ልታገኙባቸው የምትችሉ ኤሴይ ልታጠኑባቸው የምትችሏቸው ስለ ኮሌጅ ሊስት ቢውልድ ለማድረግ የሚጠቅሟችሁ የምትችሏቸውን ሊንኮች አሁን ልንገራችሁ። ኮሌጅ ቫይን፣ ዩቲዩብ ቪዲዮስ፣ ለምሳሌ በጣም ብዙ ኢንተርናሽናል ስቱደንት እንዴት አክሴፕት መደረግ ይችላሉ የሚሉ ቪዲዮዎችን የሰሩ ብዙ ኢንተርናሽናል ስቱደንት ከአፍሪካም ከተለያዩ ሀገራት የሚሄዱ ኢንተርናሽናል ስቱደንት ስላለ የእነሱን ቪዲዮዎች ቼክ ማድረግ። እዛ ደግሞ በጣም አሪፍ የሚባለው ምርጭ ኢንተርኔት ነው። ጎግል ስ ፍሪ ሶ ጎግል አድርጉ፣ በቀላሉ ታገኙበታላችሁ። ሁለተኛው ደግሞ ቢልዲንግ ስትሮንግ ፕሮፋይል። ይሄ የተሻለ ፕሮፋይል ማለትም አካዳሚክ ፕሮፋይሌን እንደገና ደግሞ እንዲሁም እንደ ስቱደንት ያለኝን ፕሮፋይሌን በጣም የተሻለ በማድረግ ኮምፒቲቲቭ እንደሆን ረድቶኛል። ስኮላርሺፖች እንደምታውቋቸው በጣም ኮምፒቲቲቭ በመሆናቸው የእናንተ ስቱደንት ፕሮፋይል በጣም ማተር ያደርጋል፣ በጣም አሪፍ መሆን አለበት። ስለዚህ እሱ ላይ በሰራችሁ ቁጥር አክሴፕት የመደረግ ቻንሳችሁ ይጨምራል ማለት ነው። ከባለፈው ዓመት ስህተት ያሻሻልኩት የምለው ነገር ስፔሻሊ እዚህ ከመጣውኝ በኋላ ኮሚኒቲ ኮሌጅን ለሁለት ሴሚስተር ስማር 4.0 ጂፒኤ ማለትም የተማርኳቸውን ኮርሶች በሙሉ ኤ በማምጣቴ የተሻለ ውጤት በማሳየቴ እነሱም ደግሞ ኦኬ ይሄ ልጅ ጥሩ ተማሪ ነው፣ ይሄ ልጅ ጎበዝ ተማሪ ነው እንዲሉ የተሻለ እድል ስለሰጧቸው ነው። ሌትስ ሴይ ዩር ግሬድ ኢዝ ናት ጉድ፣ ስለዚህ ሆነ ውጤታችሁ ጥሩ አልነበረም፣ ሃይስኩል ላይ ያን ያህል ጥሩ የተባለ ውጤት አልነበራችሁም። ስለዚህ ያንን በመማካከስ ትላላችሁ ጥሩ የሆነ ኤስኤቲ ውጤት በማምጣት። ስለዚህ ኤስኤቲ ጥሩ ለማምጣት ረጅም ጊዜ ቀድማችሁ በጀመራችሁ ቁጥር ቅድም እንዳለው እዚህ ጋር አካዳሚክ ፕሮፋይላችሁ ለመገንባት ይጠቅማችኋል። በደንብ ካጠናችሁ ኤስኤቲን የተሻለ ውጤት የማምጣት ቻንስ ይኖራችኋል። ስለዚህ ስታርቲንግ ኤርሊ ኢዝ አናዘር ኪ ፖይንት። ከዛ በተጨማሪ ደግሞ ስቱደንት ፕሮፋይልን የገነባው የወጥኩት እንዴት ነው? ረጅም ጊዜ ኢሴ በመለማመድ ጊዜ ሰጠሁት። ማለትም ረጅም ጊዜ ፕራክቲስ አደረግ ነበር፣ የተለያዩ ኢሴዎችን ስጽፍ ነበር። እዚህ ከመጣሁኝም በኋላ የወሰድኳቸው ክላሶች ውስጥ ሁለቱ ክላሶቹ እንግሊዝኛ ክላሶች ስለነበሩ 8-9 ፔጅ ኢሴዎችን በየሳምንቱ በየሁለት ሳምንቱ እጽፍ ነበር። እነዛ ደግሞ የምጽፋቸው ኢሴዎች ኮሌጅ ኢሴ ላይ የተሻለ ኢሴ እንድጽፍ ስለረዱ በጣም ፕራክቲስ ማድረጉ ጠቅሞኛል ማለት ነው። ስለዚህ እናንተም ቀድማችሁ በመጀመር አካዳሚክ ፕሮፋይላችሁን የተሻለ ለማድረግ ኢሴ ስኪላችሁን በመጻፍ አንድ ሁለት ፔጅ አይደለም በመቶዎች የሚቆጠሩ ፔጆችን ልጽፉ ይችላላችሁ። እኔ በ6-7 ወር ውስጥ ብቻ ከ250 ፔጅ በላይ ኢሴን የጻፍኩት እንደዛ ጽፌ አላቅም። አሁን ላይ ቁጭ ብዬ ሳስበው ግን ለእኔ ራሴ ይገርመኛል። የምጽፍ አይመስለኝም ነበር እንደዛ። መጻፍ ስለነበረብኝ ግን ቁጭ ብዬ እነዛን ፔጆች በመጻፌ ለክላስ አሳይመንቶች በመጻፌ ሳላስበው የመጻፍ ስኪል ይጨምሯል። እናንተም የመጻፍ ስኪላችሁ እንዲጨምር ቁጭ ብላችሁ ረጅም ሰዓት ጻፉ። ወደ ሶስተኛው ፖይንታችን ሲወስደን ራይቲንግ ስቴላር ኢሴይ ሶስተኛው ፖይንታችን ነው። ይህንን ግን በማብራራት ጊዜ አናጠፋም፣ ምክንያቱም ኦልሬዲ ቪዲዮ ሰርቼ ፖስት አድርጌላችኋለሁ። ሊንኩን አይዘር እዚህ ጋር ታገኙታላችሁ ወይም ደግሞ ዲስክሪፕሽን ቦክስ ላይ አስቀምጡላችኋለሁ። ትንሽ ለማለት ያህል ግን አሁን ላይ መቀየር የምትችሉት ኢሴያችሁን ብቻ ነው። ምክንያቱም አካዳሚክ ፕሮፋይላችሁን የተወሰነ ያህል ነው ማስተካከል የምችሉት። ኦልሬዲ ሃይስኩልን ከጨረሳችሁ ሞስት ፕሮባብሊ ሃይስኩልን ለመጨረስ አንድ ዓመት ነው የሚቀራችሁ ወይም ደግሞ ጨረሳችኋል። ስለዚህ ያንን ማስተካከል ስለማችሉ ከዛ በኋላ ግሬዳችሁን ደ ኦንሊ ዌይ የሚሆነው
ወይ ኤሲቲያችሁን የተሻለ ውጤት ማምጣት ነው። እሱንም ደግሞ ለሶስት የምትፈተኑ ከሆነ ነው። አንዴ ከተፈተኑ ያንን ልዩነት አያመጣም። ስለዚህ ሞር ማሻሻል የምትችሉት የተሻለ ኢሴ በመጻፍ ነው። ኢሴያችሁ ላይ እባካችሁ አደረጉ። አራተኛው እኔ ያላደረኩትም ግን ባገኘውና ቢኖረኝ ብዬ ሁሌ የምመኘው ነገር ሜንተር ወይም ደግሞ ኮአፕሊካንት ነው። ይሄ ኮአፕሊካንት ስንል አብራችሁ አፕላይ የሚያደርግ ጓደኛችሁ ወይም ደግሞ ሜንተር እያደረጋችሁ። ለምሳሌ እኔ በዚህ አድሚሽን ፕሮሰስ ውስጥ አልፍ ያለው አይደል፣ እናንተ ሜንተር እያደረኳችሁ ነው በእንደዚህ አይነት ቪዲዮዎች። ሶ እንደዚህ አይነት ሰዎችን ፈልጎ ማግኘት፣ ሲቀጥል ደግሞ አብራችሁ አፕላይ የሚያደርግ ጓደኛ ወይም ደግሞ አፕላይ እያደረገ ያለን ሰው ፈልጋችሁ ኮንታክት እያደረጋችሁ ኮሚኒቲ ፈጥራችሁ እኔ የሌለኝን መረጃ ጓደኛዬ ሊኖረው ይችላል። እናንተ የምትፈልጉትን መረጃ እናንተ ሁለት ሶስት ቀን ሊፈጅባችሁ የሚችለውን መረጃ ለማግኘት አንድ ሰው ግን ኦልሬዲ አውቆት ቁጭ ብሎ ያደረገው ሊሆን ይችላል። ስለዚህ እነዛን ሰዎች በቀላሉ በመጠየቅ ሞር ኢንፎርሜሽን እንድታገኙ እነሱን ኮንታክት ማድረጉ ስለሚጠቅማችሁ እንደዛ እንደዚ አይነት ነገሮችን ለማድረግ ኮሚኒቲ ቢውልድ ማድረግ በጣም አሪፍ የምለውና አራተኛው ፖይንቴ እሱ ነው። በብዛት እንደዚህ ሜንቶር ወይም ደግሞ ኦልሬዲ አፕላይ ያደረጉ ሰዎችን የምታገኙበት ቦታ ሊንክድኢን ነው። ሊንክድኢን ላይ እየገባችሁ የተለያዩ ዩኒቨርሲቲዎችን ስም እየሞላችሁ ከኢትዮጵያ የሄዱ ተማሪዎችን ብላችሁ ሰርች ብታደርጉ ብዙ ታገኛላችሁ። ብዙ ተማሪዎችን ደግሞ እናንተን ለማንገስ ዊሊንግ ናቸው፣ እኔን ጨምሮ ማግኘት ትችላላችሁ። ሊንክድኢን ላይ ሰርች ማድረግ ብቻ ነው የሚጠበቅባችሁ። ስለዚህ ለዛም ነው ደግሞ ይህንን ነገር ቀለል ለማድረግ ያህል ለእናንተ የሆነ ኮሚኒቲ ቢውልድ ለማድረግ ስላሰብኩኝ የቴሌግራም ግሩፕ እና ቻናል የከፈትኩላችሁ። ቻናሉ ላይ የራሴን ፐርሰናል ኤክስፒሪንሶች ሼር እያደረግኳችሁ የሚቀጥል ሲሆን፣ ግሩፕ ላይ ደግሞ ሁላችሁም የራሳችሁን ሀሳብ እያነሳችሁ ኮሚኒኬት ማድረግ የምንችልበት ግሩፕ ነው። ሊንኩን ዲስክሪፕሽን ላይ ማግኘት ትችላላችሁ። የቴሌግራም ግሩፕ ነው። የቴሌግራም ግሩፕ እና ቻናሉ ጆይን አድርጉ። አሁን ላይ ጊቭ አዌይ ወዳልኳችሁ እንመለስ። ከዛ በፊት ግን እስካሁን $100,000 ስላችሁ አላምን ካላችሁኝ ይሄ የኔ አይቶኝ ነው። በአንድ ዓመት ብቻ $65,000 ነው ያገኘሁት። በአራት ዓመት ስታባዙት $260,000 ይመጣል። ይሄ ከአንድ ኮሌጅ ብቻ ያገኘሁት ነው። ከተለያዩ ከአራት ከአምስት ኮሌጆች ተጨማሪ አንዳንዶቹ እስከ $30,000-$40,000 የሰጡኝ ኮሌጆች አሉ። ከዛም በላይ የሰጡኝ ኮሌጆች አሉ። አጠቃላይ ነው $400,000 ያገኘሁት። ከዚህኛው ኮሌጅ ብቻ ግን በስኮላርሺፕ ሰርኪው ማድረግ ችያለሁ። ይሄ ደግሞ አሁን ፎል ላይ አቴንድ የማደርግበት ኮሌጅ ሲሆን ማን እንደሆነ እስቲ ገምቱ። ወደ ጊቫዌይ ስመለስ ቴሌግራም ቻናሌ ላይ የጉግል ፎርም አስቀምጬላችኋለሁ። ስኮላርሺፕ እንዴት አፕላይ ማድረግ እንችላለን የሚል ትሬኒንግ ያዘጋጀሁላችሁ ሲሆን ኦልሞስት ቦታዎቹ ሊሞሉ ነው። ይህንን ስኮላርሺፕ የመጀመሪያውን ራውንድ በነፃ ነው እያዘጋጀሁላችሁ ያሉት። ስለዚህ ቀድመው አፕላይ ለሚያደርጉ ከዚህ ቪዲዮ በኋላ 10 ተማሪዎች አሁንም ኦፕን አደርግላችኋለሁ። ከዛ በኋላ ግን ስለሚዘጋና ላሉት ተማሪዎች ብቻ ትሬኒንጉን የምሰጥ ሲሆን የአንድ ሳምንት ትሬኒንግ ነው። እሱን በመሳተፋችሁ ብዙ ታተርፉበታላችሁ፣ በጣም ትጠቀሙበታላችሁ። ሊንኩን ቻናሉ ዲስክሪፕሽን ላይ አስቀምጥላችሁ። ሆፕፉሊ ከዚህ ቪዲዮ በደንብ ተምራችኋል ብዬ አስባለሁ። የኔ ኤክስፒሪንስ ይህንን ይመስላል እና እናንተም እርስ በርስ ኮሚኒቲ ቢውልድ በማድረግ አንድ ላይ በመተጋገዝ አፕላይ እንድታደርጉ አበረታታችኋለሁ። ይህ ቪዲዮ ከተመቻችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። ቀጣይ እንድሰራላችሁ የሚፈልጉትን ኮንቴንት እስቲ ኮሜንት ላይ እንደዚህ አይነት ኮንቴንት እንድሰራለን እንፈልጋለን ብላችሁ ኮሜንት አድርጉልኝ። በጣም አመሰግናለሁ። እግዚአብሔር ከእናንተ ጋር።